የምዕራቡም ሆነ የምስራቁ አያላን ሀገራት የውጭ ግንኙነት ፖሊሲያቸውን በክፍለ አህጉሩ የሚቃኙበት ብሎም ፖለቲካና ሃይማኖትን ጨምሮ ሌሎች አጀንዳቸውን ለማስፈጸም የሚርመሰመሱበት ነው። ሽብርተኝነት፣ የመልካም አስተዳደር እጦት፣ ረሃብ፣ ድርቅ፣ ቸነፈር የሚፈራረቅበትም ነው። ከፍተኛ ጠቀሜታ ያለው ስልታዊ መልክዓ ምድራዊ አቀማመጥ ጂኦስትራቴጂክ ቦታ ነው። የምስራቅ አፍሪካ ቀጠና አሁንም ቢሆን ለደህንነትና ለልማት አስቻይ ሁኔታዎች ቢኖሩትም ተፈጥሯዊና ሰው ሰራሽ ገቺ ምክንያቶች አልራቁትም። ወቅታዊ የቀንዱ አክራሞት በጥቂቱ ሲቃኝ ሶማሊያ አብዱላሂ መሐመድ ፋርማጆን አሰናብዳ ሼህ ሀሰን መሐመድን ፕሬዚዳንቱ አድርጋ መርጫለሁ ካለች ወዲህ የአሜሪካ ጦሬን ሞቃዲሾ ዳግም አስገብቼ ጽንፈኛውን አሸባሪ ቡድን ያለችውን አልሸባብን እዋጋለሁ ብላለች። የሰሜን ኢትዮጵያ ጦርነት ዘላቂ ልባት ባላገኘበት ከግብጽ ጋር ኢትዮጵያን አተካራ ውስጥ የከተተው የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በመጪው ክረምት ይሞላል ተብሎ ይጠበቃል። ኦማር ሀሰን አልበሽርን በመፈንቅለ መንግስት ካሰናበተች በኋላ ሰላም የራቃት ሱዳን በወታደራዊው መንግስትና በሲቪል አስተዳደሩ መካከል ተደጋጋሚ ግጭቶች፣ ህዝባዊ አመጾች የበረታባት ሀገር ሆናለች። እንዲሁም የኢትዮጵያን ግዛት ጥሳ ሉዓላዊነቷን ገርስሳ በአስሮች የሚቆጠር ኪሎ ሜትሮች ተቆጣጥራለች። ወጣቷ ሀገር በሚል የምትታወቀው ደቡብ ሱዳንም ነጻ ሀገር ሆኛለሁ ከሚጨቁኑኝ ሰሜኖች ተላቀቅ ያለው ብትልም ሳልቫኪርና ማቻር ስምም ሆኖ ጁባን ከዳዴ አስመንድገው በሁለት እግሯ አቁመው ማራመድ ተስኗቸዋል። አሻም ያነጋገራቻቸው የፖለቲካ ሳይንስ መምህር ስለ ወቅታዊው የቀንድ ሁኔታ መልእክታቸውን አጋርተዋል። ችግር ላይ ቀውስ ላይ ነው ያለው። አንዳንዶቹ በመፈንቅለ መንግስት የሚታነሱ፣ አንዳንዶች ደግሞ ዲሞክራሲያዊ እጦት እንትን ያደረጋቸው፣ ብዙዎቹ ደግሞ የኢኮኖሚው ዳውም ሆነ ቀውሱ የሚያስቸግራቸው ናቸው። አፍሪካ በዚህ ጥቅል ከሆነ አፍሪካ ቀንድ ላይ በተለይም ወደዚህ ወደኛው ከባቢ በሚመጣበት ጊዜ በተለያዩ ምክንያት የረብሻ፣ የሽብርተኝነት፣ የኢኮኖሚው ቀውስ፣ ማህበራዊ ችግሮች ሁሉ የሚታዩበት እና ችግር የበዛበት አካባቢ የአፍሪካ ቀጠና ነው ማለት እንችላለን። ምንም እንኳን ቀጠናውን በስሩ የሚገኙት ሀገራት ደካማ ስርዓተ መንግስታት፣ በሙስና የሚንገዳገድ መዋቅር፣ የህግና የቁጥጥር ማዕቀፍ አመርቂ አለመሆን፣ የተጭበረበሩ ምርጫዎች፣ ተደጋጋሚ ስይረ መንግስታት የሚከናወኑበት የሽኩቻ ሜዳ ቢሆንም ሀያላኑ ግን ትርምስና ቀውስ በማይመስል ሁኔታ የበላይነትን ለማግኘት ይራኮቱበታል። ለዚህ ምክንያት ነው የሚሉትን መምህሩ ያብራራሉ። አፍሪካ ተብሎ የሚጠራው ከሜዲትራንያን ጀምሮ የሰሜን ምስራቅ አፍሪካ እና የአፍሪካ ቀንድ የቀይ ባህርን ያካተተው የህንድ ውቅያኖስን ኤሪያ ስለያዘ ትልቅ የኢኮኖሚ እንቅስቃሴ የሚካሄድበት ስለሆነ ይህ ትልቅ ኢኮኖሚ ደግሞ የአውሮፓን የአሜሪካን ግዙፍ ኢንዱስትሪዎችን የሚያንቀሳቀስ ስለሆነ በተለይም የነዳጁና የማዕድን እንቅስቃሴው ሸቀጦቻቸውንም ወደ እስያ የሚያንቀሳቅሱበት ስለሆነ እነዚህ በጣም አስፈላጊ የንግድም ሆነ የፖለቲካ ቀጠና የጸጥታን ቀጠና አድርገው ነው የሚወስዱት። ሌላው ለክፍለ አህጉሩ ፈተና ከሆኑት ውስጥ ድርቅ፣ ረሃብ፣ ጎርፍ የመሳሰሉት ከአየር ንብረት ለውጥ ጋር ተያይዘው የሚመጡ የተፈጥሮና ሰው ሰራሽ አደጋዎች ናቸው። ጎርፍ በተደጋጋሚ ደቡብ ሱዳንንና ሱዳንን ማጥቃቱ በረሃብ ድርቅ ምክንያት ከምዕራብ አውሮፓው የሩሲያና ዩክሬን ጦርነት ጋር ተያይዞ በምስራቅ አፍሪካ እስከ 28 ሚሊዮን የሚደርሱ ሰዎች በምግብና የሸቀጦች ዋጋ መጨመር ምክንያት ለከፍተኛ የረሃብ ስጋት እንደተጋለጡ የተባበሩት መንግስታት ድርጅት ሪፖርት ያመላክታል። በልማት ተሳስሮ አብሮ ከመስራት አንጻር ቻይና ብዙ የቀጠናው ግዙፍ ፕሮጀክቶችን በብድርና ድጋፍ በማድረግ ከምዕራባውያን ጋር መፎካከሯ ጋር የወጣ ሀቅ ነው። ለዚህም ለቁጥር የበዙ ፕሮጀክቶች ቻይና የሌለችበት የለም እስኪባል ድረስ አብዛኞቹን ትዘውራለች። ለአብነት ኢትዮጵያን ከጅቡቲ፣ ከኬንያ፣ ከደቡብ ሱዳን የሚያዋስኑ መንገዶች በቻይና ስራ ተቋራጮች እየተገነቡ መሆናቸው፣ እንዲሁም የቤልት ኤንድ ሮድ ፕሮጀክት ሲታከልበት የቻይና ፈጣን እርምጃዎች ምን ያህል ጎልተው እንደወጡ ያሳያል። ይህ የቻይና እረፍት አልባ ስልታዊ ግንባታዎች ምዕራባውያኑ ሲያስደስት አይስተዋልም። በመገናኛ ብዙሃኖቻቸው በኩልም የቤጂንግ ስራዎች ቅኝ ግዛትን የሚያዋልዱ ናቸው እስከማለት የተለጠጠ ዘገባ ዘገባዎች በፊት ገጾቻቸው በሰበር ዜናዎቻቸው ይዘው እንዲወጡ አስገድዷቸዋል። ከዚህም አለፍ ብሎ እንደ አሜሪካና አውሮፓ ህብረት ቀጠናው ላይ አንዳች አይነት ለእነርሱ የሚመች ቀዶ ጥገና ለማከናወን ያለፉትን 2ና 3 ዓመታት ሲባዝቱ ከርመዋል። ለአብነት አሜሪካን ብንወስድ ስለ ሰሜን ኢትዮጵያ ጦርነት መፍትሄ ለማፈላለግ ጭምር የጉዳዩን ባለቤት ሳይሆን ናይሮቢን በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኩል አነጋግራለች። ወደ ኪጋሊና ካምፓላም እጆቿን አርዝማ መክራለች። ሱዳንም ቢሆን የዋሽንግተን ዲፕሎማቶች መታየታቸው የተለመደ ነው። በሞቃዲሾ አዲስ የተመረጡት ፕሬዚዳንት ሼህ መሐመድ ፋርማጆን ማሸነፍ እልል በቅምጤ የሆነላት ይመስላል። ይህ ለ3 ዓመታት ላይ ታች ስትል የከረመችበት ቀዶ ጥገና በአብይ ኢሳያስ
እና ፋርማጆ ጥምረት የተነሳ እክል እንደገጠመው የምታምነው ዩናይትድ ስቴትስ ከሶስቱ አንደኛው ፋርማጆ ከመንበሩ መነሳታቸው ተስፋ ያሰነቃትም ይመስላል። በእርግጥ ይህ ጥምረት ከዋይት ሀውስ ብቻ ሳይሆን ከጎረቤት ሀገራትም አውንታዊ ቦታ የተሰጠው አልነበረም። ምክንያቱ ደግሞ ምስራቅ አፍሪካን በልማት ያበለጽጋል በሚል የተቋቋመው የበየነ መንግስታት ድርጅት ኢጋድ እያለ ሁለቱ ሀገራት መሪዎች ለብቻቸው መስራት መር አልባ ነው በሚል ነው። ኢጋድ ሚናውን እንዲወጣ ማገዝ እንጂ ሌላ ጥምረት መፍጠር አልቦ ትርጉም ነው ሲሉም ተችተውታል። በእርግጥ ከዚህ ጥምረት አንደኛው ቢቀነሱምና የአዲስ አበባ ሞቃዲሾ ግንኙነት መልኩን ሊቀይር ይችላል ተብሎ ቢገመትም ጠቅላይ ሚኒስትር አብይ አህመድ ለአዲሱ ፕሬዚዳንት እንኳን ደስ አሉት መልእክታቸውን አስተላልፈዋል። ፕሬዚዳንቱም ቀና የተባለ ምላሽ ሰጥተዋል። ግንኙነታቸው ሻክሯል የተባሉት አብይና ኬንያታም ከአንድ ሳምንት በፊት ተገናኝተው መክረዋል። ይህ ተገማች የሆነው የቀንዱ የኃይል አሰላለፍ የፖለቲካ ሚዛን በዚህ ሁኔታ ይገኝ እንጂ መጻዩ ምን ይዞ እንደሚመጣ ከጊዜ ውጭ መልስ ያለው አይመስልም።